ይውላችሁ ኢያሪኮ የሚባል ቅጥር የተሰራው እስራኤላውያን እግዚአብሔር ከነገራቸው ካወራቸው ምድር እንዳይደርሱ ኢያሪኮ የሚባለው አጥር ካልተሻገሩ ከነአን ወደሚባለው መንገድ ወደዛ ከተማ መግባት አይቻልም። እግዚአብሔር የተናገረውን የፈለገ ኢያሪኮ ቢኖር ማቆም አይችልም። ኢያሪኮ የተሰራው ለእስራኤላውያን እንዳይገቡ እንዳይሻገሩ ይውላችሁ ጊዜያቸውን ፈጅተዋል። በዛ ከተማ የሚኖር ሰዎች እስራኤል የምትባል አገር እስራኤላውያን እግዚአብሔር የመረጣቸው ህዝቦች እግዚአብሔር ወዳወራቸው ምድር እንዳይገቡ ያንን የኢያሪኮ ግንብ የሰሩ ሰዎች ጊዜ ፈጅተዋል፣ እውቀት ፈጅተዋል፣ አቅማቸውን ፈጅተዋል፣ ገንዘባቸውን ጨርሰውበታል። ለምን እንዳይገቡ? ይውላችሁ እነሱ በአቅማቸው ይሰሩት፣ በጉልበታቸው ይሰሩት፣ በገንዘባቸው ይሰሩት አይሻገሩም ብሎ በአቅማቸው ተማምነው የሰሩትን ነገር እስራኤላውያን ሲመጡ በአቅማቸው አይደለም ያፈረሱት። ዛሬ የአምላክ አቅም ይገለጥላችኋል። አው እነሱ ጊዜ ስለፈጁ፣ እነሱ አመታትን ስለፈጁ፣ እነሱ ገንዘብ ስላላቸው ገንዘባቸውን አውጥተው ስለሰሩ አንካራ የሚባል አለት ስላስቀመጡ እስራኤላውያን ከመግባት ያስቀራቸው አንዳች ነገር የለም። ልክ ያ ግንብ እንዳለ እስራኤላውያን ሲያቁ ግንቡን እናፍርስ ብለው አይደለም የተስማሙት፣ የአምላክን ድምጽ ነው የሰሙት። ስለምኑ? ስለ ኢያሪኮ። አንተ የተናገርከን ምድር ጋር እንዳንገባ ኢያሪኮ የሚባል ግንብ አለ። እግዚአብሔር በአቅማቸው እንዲገቡ ስላልፈለገ 6 ቀን ምን በብዙ ወካርጉበታል። ከፍል ለፊታቸው ያለ መከራ አለ፣ ጭንቀት አለ፣ ችግር አለ። ኖ አትሸበሩለት። የራሳችሁንም ጉልበት አትጨርሱ። ወካርጉ፣ እየዘመራችሁ ወካርጉ፣ ልሳን እያወራችሁ ወካርጉ፣ እግዚአብሔርን እያከበራችሁ ወካርጉ። በ7ኛው ቀን ምን በሉ? ጩሁ አላቸው። ዛሬ የአምላክ ጩኸት በኢያሪኮ ላይ ይመጣበታል። አላሳልፍ ያላችሁን ነገር፣ አታልፉም ብሎ የተማማላባችሁን ነገር የአምላክ ጩኸት ይመጣበታል። በ7ኛው ቀን ምን በሉ? ጩሁ። ጩኸት ቤት አገር ነው። ኮንክሪትን የሚያፈርስ ቤት አገር ነው። በዚህ ዘመን ተራራ ለማፍረስ፣ ግንብ ለማፍረስ፣ ድልድይ ለማፍረስ ከፍተኛ አቅም ያለው ማሽነሪዎች ነው የሚያስፈልጉት። በየትኛውም ዓለም ላይ ከባድ የሆነ ግድግዳ፣ በአለት የተሰራ ግድግዳ በጩኸት ፈርሶ አያውቅም። ጩኸት ጆሮን ከማወክ ውጪ አቅም የለውም። እግዚአብሔር ካለ ግን አቅም የሌለው ነገር በአቅም ይገለጣል። እናንተ ጋር ያለው ነገር ጥቂት ሊመስላችሁ ይችላል፣ ትንሽ ሊመስላችሁ ይችላል። እግዚአብሔር ያንተን ኢያሪኮ ለማፍረስ አንተ ጋር ትንሽ በምትለው አቅም ነው የሚጠቀመው። አንተ ጋር አለ አቅም፣ ያንን አቅም እግዚአብሔር ይጠቀምበታል። ግራ ያጋባችሁ ነገር አለ፣ ያታገላችሁ ነገር አለ፣ ጸልያችሁ ጸልያችሁ መልስ ያጣችሁበት ነገር አለ። እነግራችኋለሁ፣ ዛሬ የእናንተ አቅም አይደለም የሚገለጠው፣ የአምላክ ጩኸት ከሰማይ ይጮሁበታል። የአምላክ ጩኸት ነው የሚጮሁበት። ያስጨነቃችሁን ያንበረክክላችኋል፣ ያታገላችሁን ይገፈትርላችኋል፣ ከመንገዳችሁ ዘወር ያደርግላችኋል። አቅም አለን ብለን የወጣነው መንገድ የለም። አቅማችንን ተመክተን የጀመርነው ስራ የለም። የጀመርነው የሆነ ጉዳይ የለም። በእግዚአብሔር አቅም ግን ወጥተናል። ወጥተን ግን እንደ ኢያሪኮ የቆመን ግድግዳ ካለ፣ መከራ ካለ እርግጠኛ ሆኜ ነግራችኋለሁ፣ የእኛን አቅም ያ አይፈልግም። አምላክ ውጣ ካለ ኢያሪኮ ይሁን ምንም አይነት ነገር ይሁን ይገለብጠዋል። እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል በፊቴ ያደጅ እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል በፊቴ ያ ደጅ። ያዙት፣ ከጎናችሁ ያሉ ያዙትና ይከፈታል በፊቴ ያ ደጅ። ያታገለህ እኮ ነው። ይከፈታል በፊቴ ያ ደጅ። ጸልየ ጸልየ ያቃተ ነገር ይከፈታል ያ ደጅ። ይከፈታል በፊቴ ያ እልፍ ብዬ ጉድጓድ ቆፈርኩ፣ የኋላውን ትቼ የፊቴን ያዝኩ። እልፍ ማለት የሚገኘው ደስታ ለእኔስ ሆነልኝ ከፍ በል ጌታ። እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል በፊቴ ያ ደጅ። እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል በፊቴ ያ ደጅ። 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 አንድ ሰው ጮ ኢየሱስ ይበል እስኪ። ኢያሪኮ ጋር ሲደርሱ ዙሩበት አለ። ከዛ በ7ኛው ቀን ምንም አይደለም፣ ጩሁበት ጩሁበት። ከዛ የሚገለጠው የእግዚአብሔር አቅም፣ የሚገለጠው የአምላክ አቅም። ዛሬ እነግራችኋለሁ፣ በፊታችሁ በተደቀነ ነገር የአምላክ አቅም ብቻ በቤታችሁ ይገለጥላችኋል።
በሰው ያልተቻለ በባለ ስልጣን ያልተቻለ በሆነ በሆነ አቅም ባላቸው ጉዳይ ያልተቻለ ያንን ጉዳይ አምላክ አቅሙን ይገልጥበታል። ያ አቃተኝ የምትለው ነገር እርግጠኛ ሆኜ ነግራለሁ የእግዚአብሔር ልጅ ኢየሱስ ክርስቶስ ይገለጥበታል። የኔና ያንቺ አባት የሚያቀተው ነገር አይኖር የሚከብደው ነገር አይኖር። እኛ ከበደን ልንል እንችላለን፣ አቃተን ልንል እንችላለን፣ የሆነ ነገር ልናቀርብ እንችላለን፣ በቃ ከዚህ በኋላ ልንል እንችላለን። እርግጠኛ ሆኜ ነግራለሁ የተናገረ ከግብ ያደርሳል፣ የተናገረሽ ከግብ ያደርሳል። ያታገላችሁን ያንን በር በርግዶ እግዚአብሔር ሲያስገባችሁ ምንም አይነት የተዘጋ ነገር ይዛችሁ የመጣችሁ ሰዎች፣ መፍትሄ የለውም ብላችሁ ይዛችሁ የመጣችሁ ሰዎች፣ ልክናችሁ ይዛችሁበት የመጣችሁበት ቦታ የአምላክ አቅም የሚንቀሳቀስበት ቦታ ነው። እርግጠኛ ሆኜ ነግራችኋለሁ አፍራችሁ አትመለሱ። አንዳንድ ጉዳዮችን አንዳንድ ቦታ ይዛችሁ ስትሄዱ ይሆን ይቻል ይሆን አቅሙ ይፈቅድ ይሆን ብላችሁ ነው ጉዳያችሁን ይዛችሁለት ወደምትሄዱበት ሰው ይዛችሁ የምትሄዱት። እነግራችኋለሁ አምላካችን ጉዳይ ይዛችሁ መጣችሁ ይሆን አይሰራ። አምናችሁ የመጣችሁ ልክ እንደ እምነታችሁ ይሆንላችኋል። የአምላክን አቅም ያወቃችሁ፣ የኢየሱስን አቅም ያወቃችሁ፣ በሕይወታችሁ ምን ያክል እንደሚሰራ ያወቃችሁ ሰዎች ይዛችሁት የመጣችሁት ነገር 100% እርግጠኛ ነኝ ተሳክቶ ትሄዳላችሁ። ልክ እንደዛች ሴት ማለት ነው። ሲፈውስ ሰምታለች፣ ሲያድን ሰምታለች፣ እና ዛሬ ያልፋል ተባለ። የእሷ ጉዳይ ደግሞ ለ12 ዓመት ደም የፈሰሳት ናት። ከባድ ነው ይሄ ኬዝ። ከዚህ በፊት ገንዘብ ይዛ ሄዳለች፣ እውቀቷን ይዛ ሄዳለች፣ የሚያማትን ነገር ተናግራ ልክ እንደ ሐኪሞች እንዲፈውሷት ሄዳለች። ስትሄድ ኢየሱስ ሲመጣ ግን ተነስታ እምነቷን ይዛ ነው ሄደችው። ምንም አይደል፣ የልብሱን ጫፍ እነካለሁ፣ ምን እላለሁ፣ እፈወሳለሁ። ከእኔ የሚጠበቀው እሱ ጋር መድረስ ብቻ ነው። ዛሬ እግዚአብሔር ካለባችሁ ከየትኛው መከራ ይገላግላችኋል። ክብር ለጌታ ይሁን። ለጌታ ከፍ ያለ ጭብጨባ ሃሌሉያ።